ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መስፍን ዩቲዩብ ተከታታዮች እንግዲህ በዛሬ ቆይታችን ደግሞ ስለ HIV ጋር ተያይዘው ያሉትን ቲዩቶሪያል ክላሶችን አጠር ባለ መንገድ ለመዳሰስ እንሞክራለን ስለዚህ የዚህ ቲዩቶሪያል አዲስ ቤተሰብ ከሆናችሁ ሰብስክራይብ ላይክ ሼር ኮሜንት ማድረጋችሁን የተለያየ ሐሳባችሁን ማስቀመጣችሁን አትርሱ ስለዚህ ቀጥታ ወደ ቲዩቶሪያላችን ክላስ እንገባለን ማለት ነው ስለዚህ እንግዲህ HIV ስንል ማለት HIV ማለት ምን ማለት ነው የሚለውን እንግዲህ ያ ብዙዎቻችን እናውቀዋለን just for recap ብቻ ስለሆነ በተወሰነ ደረጃ ለማስታወስ ከዛም በኋላም ደግሞ ጥያቄዎቹ ላይ ፎከስ እንድናረግ ስለፈለኩ ነው ለጥያቄዎችን በጣም ስለሚጠቅሙ ነው ኢቭን እንግዲህ ኤግዚት ኤግዛምም ላይ እንዲሁም ደግሞ የላይሰንሰር ኤግዛምም ላይ ትልቅ ኮንትሪቢዩሽን የመጫወት አቅም አለው So, human immunodeficiency virus infection ይባላል HIV ማለት እንግዲህ H ኢንዲኬት የሚያደርገው human ነው I ኢንዲኬት የሚያደርገው immunodeficiency ነው V ኢንዲኬት የሚያደርገው ቫይረስ ነው ስለዚህ this is type of infectious disease ነው ማለት ነው So, etiology and pathogenesis ጋር እንግዲህ ወደ መጀመሪያው ስንመጣ about HIV ነው የምናወራው So, infection with HIV occurs through three primary modes ነው የሚለው ስለዚህ በሶስት አይነት መንገድ ይተላለፋሉ ይሄ እንግዲህ ለብዙዎቻችን ኢንተርናላይዝድ ያደረግናቸው ናቸው just for recap ብቻ ነው ብያቸዋለሁ ስለዚህ የመጀመሪያው ሴክሹዋል ነው ፓሬንተራል እና ፔሪናታል ብለን የምንጠራቸው ናቸው እነዚህ ሶስቶቹ እንግዲህ the major transmission of HIV ናቸው ማለት ነው So, sexual intercourse a primary anal and vaginal intercourse is the most common vehicle for transmission ተብሎ ነው የሚታሰበው especially vaginal ይሁን anal እንግዲህ እነዚህ ትልቅ contribution ይጫወታሉ ነው ለHIV ማለት The probability of HIV transmission from received and anorectal intercourse is 0.5 to 3 per sexual contact ነው lower for received vaginal intercourse ተብሎ ከሚታሰበው ከvaginally analu አነስ ያለ ነው እያለን ያለው So, for this use as a prevention የምንጠቀመው እንግዲህ ብዙ ጊዜ እንግዲህ condom use reduce the risk of transmission ነው almost by 20 ያህል ፐርሰንቶቹን ከነዚህ ፎልድ ያህል የመቀነስ አቅም አለው ስለዚህ it is a preventive mechanism ነው ማለት ነው condom that mean HIV transmission especially during sexual intercourse ማለት ነው individual with genital ulcer and sexual transmitted diseases such as syphilis chancroid herpes gonorrhea chlamydia and Trachomatis are a great risk for contacting HIV ማነው ነው ስለዚህ እንግዲህ ብዙ ጊዜ እንግዲህ ካያችሁ HIV ያለበት ሰው ብዙ ጊዜ ማኒፌስት ማረጉት ስፔሻሊ እና ሲፊሊስ ይታዩባቸዋል ቻንክሮይድ ይታይባቸዋል ሄርፐስ እና ጎኖሪያ ክላምዲያን ትራኮማይሲስ ብለን የምንጠራቸው እነዚህ አንድ ኢንዲኬተር ናቸው ብዙ ጊዜ ፊዚሺያኖች እንደዚህ አይነት ኬዞችን በማይበት ሰዓት ወዲያውኑ ፒክትን ነው ሰስፔክት የሚያደርጉት ለዛም እንግዲህ ይሄ ሲባል እንግዲህ ሙሉ 100% ቻንክሮይድ ያለበት ሄርፐስ ያለበት ጎኖሪያ ያለበት ክላምዲያ ያለበት ትራኮማይሲስ ያለበት HIV ያለበት ማለት ይያልኩ አይደለም ግን እነዚህ ኬዞች ካሉ ብዙ ጊዜ ኤክስፔክት የሚደረገው HIV ሊኖር ይችላል ተብሎ ስለሚገመት ፒክት ቼክ እንዲደረጉ ይደረጋል the use of contaminated needle or other injector related paraphernalia by drug abuses has been the main cause of parenteral transmission of HIV ተብሎ የሚታሰቡት ናቸው So, healthcare workers have a small risk of occupationally acquired HIV ነው እንግዲህ ሄልዝ ወርከሮችም እንግዲህ ብዙውን ጊዜ ለኤችአይቪ የመጋየዝ አቅም አላቸው ግን ሪስካቸው አነስ ያለ ነው ሞስትሊ ስሩ አክሲደንታል ኢንጁሪ ሊሆን ይችላል ሞስት ኦፍን ፐርኩታነስ ኒድል ስቲክስ ኢንጁሪ ሊሆን ይችላል በነዛን ሰዓት እንግዲህ አንዳንድ ጊዜ ምንድነው የሚባለው ኢፍ ለምሳሌ ከሄልዝ ወርከር ውስጥ በተለይ ላብራቶሪ በሚወስዱበት ሰዓት ለምሳሌ ብለዱ አይናቸው ውስጥ በሚፈናጨቅበት ሰዓት የመጀመሪያው ማድረግ ያለበት መታጠብ ነው ይባላል ከዛ እንግዲህ ኤክስፔክት ከተደረገ ሰውየው ወይ ሴቲቷ ኤችአይቪ ያለባት ተብሎ ከተገመተ ማለት ነው ፊቱ በሳሙና እንዲታጠብ ነው መጀመሪያ ሪከመንድ የሚደረገው ከዛ ይባልና አስፈላጊ ሆኖ ከታየ አማውንት ኦፍ እንትን የተደረገው ብለዱ እዛ ላይ ዲፔንድ ይኮንና ምንድነው ኤክስፔክት የሚታሰበው ማለት ነው የፕሮፊላክሲሶችን እንጠቀማለን ማለት ነው So, perinatal infection is a vertical transmission is the most common cause of pediatric HIV infection ነው ስለዚህ especially pediatric infection ብለን የምንጠራው እንግዲህ mother to child ነው እንግዲህ ይሄንን ነው የሚያሳየው the risk of mother to child transmission 25%
and the absence of breastfeeding or antiviral therapy, antiretroviral therapy, breastfeeding can also transmit HIV ትራንስሚት የማድረግ አቅም ይኖረዋል ነው ተብሎ የሚታሰበው። ምክንያቱም ኢቭን እንግዲህ ጡት ራሱ ብዙ እንትኖቹ ብለድ በውስጡ ኮንተንት ያላቸው ተብሎ ስለሚታሰብ ነው። እንግዲህ አንዶቹ ፔዲያትሪክ HIV ብለን የምናስባቸው እንግዲህ ማዘር ቱ ቻይልድ ነው። ስፔሻሊ እንግዲህ ይህን ስንል ምንን ሊያካትት ይችላል? ብረስት ፊዲንግ ሊያካትት ይችላል። Well, clinical presentation of and diagnosis for HIV, human immunodeficiency virus infectious. Clinical presentation of primary HIV infection vary, but patients often have a viral syndrome, mononucleosis like illness with fever, ፈንጃይተስ ኤንድ አዴኖፓቲ ብለን የምንጠራቸው እነዚህ እንግዲህ አንድ በብዙ ጊዜ መለያረጉ የሚችሉ ናቸው፣ ሊታዩ የሚችሉ ነገር ናቸው ተብሎ ነው የሚታሰበው። በነገራችን ላይ HIV አንዳንድ ጊዜ ለመድኃኒቶች በቀላሉ እንትን ማድረግ አይችልም ተብሎ ነው የሚታሰበው። ምክንያቱም እኛ አርኤን የምናገኘው የሰው ልጅ አርኤን የሚያገኘው ከዲኤንኤ ነው። ያውም ዲኤንኤ በደብል ስታንድ በሚሆንበት ሰዓት ዲኤንኤ ደብል ይሆናል። እንደገና ደግሞ ዲኤንኤ ራሱ ወደ አርኤንኤ በሚቀየር በትራንስክሪፕቴስ አማካኝነት ወደ አርኤንኤ በመቀየር አቅም አለው። እንግዲህ ይሄ አርኤንኤ ሊመጣ የሚችለው ስፔሻሊ ሜሴንጀር አርኤንኤ ብለን የምንጠራቸው ደግሞ የፕሮቲኑን ፕሮዲዩስ ማድረግ አቅም አለው። ስለዚህ እኛ አርኤንኤን ሪኳየር ልናደርግ የምንችለው ከዲኤንኤ ነው የምናዘጋጀው። ስለዚህ ባክቴሪያዎች ደግሞ ኢንቨርስ ናቸው። ባክቴሪያዎች ደግሞ አርኤን ላይ ነው ዲኤንኤ ሊያዘጋጁ የሚችሉት። ስለዚህ ያንን ዲፔንድ ይሆንና ኤችአይቪም የሁማን የምንጠቀማቸው አሉ። ከሁማን ጋር የሚያያዘውን ኮፒ በማድረግ ሁማን የሚጠቀመውን ኮፒ አድርጎ ራሱን በዛ ሰርቫይቭ እንዲያደርግ የማድረግ አቅም አለው ማለት ነው። ስለዚህ ከዛ ጋር እንድትወስዱልኝ እፈልጋለሁ። ሶ ሲምፕተምስ may last for 2 weeks ይላል። እንግዲህ the probability of progression to HIV is related to RNA viral load ይላል። RNA viral load እንግዲህ ትልቅ ኮንትሪቢዩሽን ይጫወታል። ይሄ እንግዲህ ቫይራል ሎዱ በኤችአይቪ ውስጥ ትልቅ አስተዋጽኦ ያለው ነው። እንግዲህ ቫይራል ሎዱ ብቻም ሳይም እንግዲህ ኤችአይቪ ራሱ ምንም እንኳን ኢንፌክሽየስ ቢሆንም ራሱ በራሱ ሪስክ የማምጣት አቅሙ ዝቅተኛ ነው። ነገር ግን ሌሎቹ ኮሞርቢድ ዲሲሶችን በማምጣት ነው በጣም ትልቅ ኮንትሪቢዩሽን የሚጫወተው። a 5-year mortality rate were 5% for those with a viral load, less than 4,530 and 49% of those greater than 36,270 ይላል። most children born with HIV are asymptomatic ናቸው ይላል። ስለዚህ ስፔሻሊ ከፔዲያትሪክ ጋር ከተያዘ ህጻናት አሲምፕቶማቲክ ናቸው። on physical examination they often present with unexplained physical signs such as ለምሳሌ በፊዚካል የምናያቸው ላምፌዴኖፓቲ ያሉ፣ ሄፓቶሜጋሊ ያለ፣ ስፕሊኖሜጋሊ ያለ፣ failure to thrive, weight loss or unexplained low birth weight and a fever of unknown origin ተብሎ የሚታሰቡ እነዚህ ነገሮች እንግዲህ በአንድ ኤችአይቪ ኢንፌክሽየስ ላይ የሚታዩ ናቸው የሚታወቁ ናቸው ማለት ነው። ስፔሻሊ እንግዲህ ላምፌዴኖፓቲ እና ሄፓቶሜጋሊ እና ስፕሊኖሜጋሊ ብለን የምንጠራቸው እነዚህ እንግዲህ ብዙ ጊዜ ትልቅ እንትን ይሰጣቸዋል። ላቦራቶሪ ፋይንዲንግ ኢንክሉድ አኔሚያ ያሳያሉ። ሃይፐር ጋማ ግሎቡሊኔሚያ አለ። ኦልተር ሞኖኒኩላር ሴል ፋንክሽኖች ይኖራሉ። ኦልተር ቲ ሴል ሰብሴት ሬሽዮ ዘ ኖርማል ሬንጅ CD4 ሴል ካውንትስ ኢን ቺልድረን much different than for adult ነው። clinical presentation of the opportunistic infection are presented in infection complication of HIV ብለው ነው እንግዲህ the preferred method of diagnosis HIV is enzyme linked immunosorbent assay ብለን ጠራው ትልቅ እንትን አለው ለምሎ ነው እንግዲህ which detect antibody against HIV1 and is both highly sensitive and specific ናቸው። also false positive can occur ሊኖር ይችላል። ስፔሻሊ መልቲፐረስ ውሜን ላይ እንደዚህ አይነት ነገሮች የመከሰት አቅም አላቸው። in a recent receptors of hepatitis B, HIV, influenza or rabies vaccine እነዚህን የወሰዱ ከሆነ በቀላሉ ፎልስ ፖዚቲቮችንም ሊያሳይ ይችላል ማለት ነው። if the woman is hepatitis vaccine ከወሰደች የኤችአይቪ ቫክሲን እንዲሁም የኢንፍሉዌንዛ ነራቢ እነዚህ ነገሮችን ከነዛ ጋር የተያዙ ነገሮች ካሉ
የኤችአይቪውም ራሱ እንግዲህ ፎልስ ፖዚቲቭ ሊያሳይ ይችላል ተብሎ ነው የሚታሰበው። እንግዲህ following multiple blood transfusion and those with liver disease or renal failure or undergoing chronic hemodialysis false negative may occur if the patient is newly ልብ በሉ ፎልስ ፖዚቲቭ ደግሞ ሊከሰት የሚችለው if the patient is newly infected ከሆነ በቅርብ ከሆነ the test performed before antibody production adequate ከሆነ the minimum time to develop antibody is 3 to 4 weeks from initial exposure ብሎ ያስቀመጣለን። እንግዲህ ፖዚቲቭ enzyme linked immunosorbent assay are repeated in duplicated and if one or both tests are reactive እንዲሆን ሊያረጉ ይችላሉ ማለት ነው። ኮንፈርማተሪ ቴስት ፐርፎርም ፋይናል ዳያግኖሲስ ላይ ደግሞ ኮንፈርማተሪ ቴስቶች እንደሚያስፈልጉ ነው። ዌስተር ብሎት አሴይ ዘ ሞስት ኮመንሊ ዩዝድ ኮንፈርማተሪ ቴስት ተብሎ የሚታሰበው ዌስተር ብሎት አሴይ ኮንፈርማተሪ ቴስት ናቸው። ኦልሶ ኢንዳይሬክት ኢሙኖፍሎረሰንስ አሴይስ አቬለብል ዘ ቫይራል ሎድ ቴስት ኳንቲቲ ቫይሬሚያ ባይ ሜጀሪንግ ዘ አማውንት ኦፍ ቫይራል ሎድ አርኤንኤውንም ሜጀር በማድረግ በቀላሉ እንትን ማድረግ እንችላለን ነው የሚለው። ቀጥለው እንግዲህ each assay is own lower limit of sensitivity ይወስነዋል። result can vary from assay to method to other method ነው። so therefore is recommended that is the same assay method used consistently with a patient መሆን ይኖርበታል ነው። viral load can be used as prognostic factor አላቸው monitor disease progression and the effect of treatment ይላል። the number of CD4 lymphocyte is a blood surrogate marker of disease progression ነው። the normal CD ላምፎሳይት ካውንት ሬንጅ ቢቱን ከ500 እስከ 1600 ሴል መካከል ነው መሆን ያለበት ነው ተብሎ የሚታሰበው። ይሄ በሚሊሜትር ስኪዩቢክ ሚሊሜትር ብለን የምንጠራው ነው። እንዲሁም ደግሞ እንግዲህ ከ500 እስከ 1600 ሲባዛ 10⁶ ፐር ኤል ብለንም እንጠራቸዋለን። ስለዚህ ኖርማል ሬንጅ ነው CD4 ካውንቱ መሆን ያለበት ተብሎ የሚታሰበው። or 40 to 70% of all lymphocytes ስለዚህ በፐርሰንት ደረጃ ከ40 እስከ 70% መሆን አለባቸው ነው የሚለው። so surveillance case definition HIV infection among adults and adolescents ይላል greater than 30 years ዩናይትድ ስቴትስ 2000 ለምሳሌ እንግዲህ ስቴጆች አሉት። ልብ በሉ HIV ስቴጅ አለው። እነዚህ ላብራቶሪ ኤቪደንስ ነው። ላብራቶሪ ኮንፊርም HIV ኢንፌክሽን ክሊኒካል ኤቪደንስ ናቸው። በዚህ ጋር የምናያቸው በዚህ ጋር ያሉት ደግሞ ላብራቶሪ ኤቪደንስ ብለን የምንጠራቸው ናቸው። ሶ ስቴጅ 1 ላይ እንግዲህ CD4 ሴል ካውንቱ ከ500 በላይ ይሆናል ነው የሚለን። ከ500 በላይ ነው። ስለዚህ 5000 ሲባዛ ይሄ ይሆናል ነው የሚለው። ኤጁ እቺኛው ናት ከዚህ በላይ ሆኖ ነው የሚለን። ስቴጅ ላይ ደግሞ ስትመጡ CD4 ሴል ካውንትስ ይላል ከ200 እስከ 499 ድረስ። ልብ በሉ ከ200 እስከ 400 ኦልሞስት እስከ 500 ድረስ ያለው ማለት ነው። በዛ መካከል ሲሆን ደግሞ ስቴጅ 2 ብለን እንከፍለዋለን CD4 ማለት ነው። ከ200 በዚህ ደረጃ ነው የሚለን። ፐርሰንቴጁ ከ14 እስከ 18 መሆን አለበት ነው የሚለን። ስቴጅ 3 ላይ ነው እንግዲህ ኤድስ ብለን ምንጠራው ማለት ነው። እነዚህ ምልክቶቹ የሚታዩበት ኤድስ የሚባለው እንግዲህ HIV ስቴጅ 1 ስቴጅ 2 ስቴጅ 3 ብለን እንጠራለን። እንደገና እናውን ስቴጅ ተብሎ የሚታሰባለ ግን ብዙ ጊዜ ከስቴጆች ጋር አያይዞ ጥያቄ የሚጠይቅበት አለ ማለት ነው። ስለዚህ ያችን ኮንሲደር እንድታረጉልን ስቴጅ 3 እንግዲህ ኤድስ ብለን ምንጠራ እሱም ደግሞ ከ200 በታች በሚሆንበት ሰዓት ነው። እነዚህ በላይ ነበሩ። ከ200 በታች በሚሆንበት ሰዓት እንግዲህ ስቴጅ 3 ይገባል ማለት ነው። ከ500 በላይ ከሆነ ኦልሞስት ስቴጅ 1 ነው። ስቴጅ 2 ብለን የምንጠራው ደግሞ ከ200 እስከ 500 ያሉት ናቸው CD4። ከ200 በታች በሚሆንበት ሰዓት ደግሞ ስቴጅ 3 ወይም HIV ኤድስ ብለን የምንጠራው ነው። ስቴጅ አናውን ብለው non confirmation on CD4 ካውንት ማናገኘው ነው። ስለዚህ non required but is no AIDS defining condition ይኖራል። non required but no AIDS defining condition ስቴጅ 1 እና ስቴጅ 2 ላይ ስቴጅ 3 ላይ or documentation of AIDS defining condition with laboratory confirmed HIV infection ብለው ያስቀምጥልናል ማለት ነው። ስለዚህ ስቴጅ 3 ላይ ነው አንድ ሰው HIV AIDS ተብሎ ወደ መጥራት የምንችለው ስቴጅ 3 ላይ በሚደርስበት ነው። ስለዚህ ኤድስ ኢንዲኬተር ኮንዲሽን ለምሳሌ ኤድሶቹ ኢንዲኬት የሚያደርጉት ውስጥ መካከል ለምሳሌ ካንዲዲያስ ብለን የምንጠራው ብሮንካይ አለ።
እንደገና ደግሞ ትራኪያ ላንግ ካንዲዲያስ አለ፣ ኤሶፋጂያል አለ፣ ሰርቫይካል ካንሰር አለ፣ ኢንቫሲቭ ኮኪዲዮ ማይኮሲስ ብለን የምንጠራለን፣ ዲዝሚኔትድ ኦን ኤክስትራ ፖልሙላሪ ብለን የምንጠራቸዋለን፣ ክሪፕቶኮከስ ኤክስትራ ፖልሙላሪ፣ ክሪፕቶ ስፖሮዳይዶሲስ፣ ክሮኒክ ኢንተስታይናል፣ ሳይቶሜጋሎ ቫይረስ ሬቲናይተስ ብለን የምንጠራቸዋለን። እንግዲህ ሳይቶሜጋሎ ቫይረስ ስንል እንግዲህ ለምሳሌ ሎስ ኦፍ ቪዥን ጋር ሬቲናይተስ ጋር አለ። ሳይቶሜጋሎ ቫይረስ ዲሲስ ለምሳሌ ከሊቨር እና አዘርዛ ሊቨር እና ስፕሊን ኖድስ ውጭ ማለት ነው። እነዚህ እንግዲህ የኤችአይቪ ኤድስ ብለን ኢንዲኬት የምናደርግበት ነው ማለት ነው። ስለዚህ ኤድስ እንግዲህ የሚታወቀው ስቴጅ 3 በሚደርስበት ሰዓት ነው። ስለዚህ እንግዲህ አሁን ለምሳሌ ላምፎማ ይኖራል፣ ላምፎማ ኢሚኖብላስቲክ አለ፣ ላምፎማ ፕራይማሪ ፎር ቤን አለ፣ ማይኮባክቴሪየም ኦቪየም ኮምፕሌክስ አለ፣ ማይኮባክቴሪየም ካንሳሲል ብለን የምንጠራ፣ ዲዝሚኔትድ ኦር ኤክስትራ ፖልሙላሪ ቲቢ ብለን የምንጠራቸው የሚከሰቱበት መንገድ አለ ማለት ነው። ፖልሙላሪ ወይ ኤክስትራ ፖልሙላሪ እንግዲህ ቲቪ ብለን የምንጠራው አንዶቹ ኤችአይቪ ኤዲስ ብለን የምንጠራሉ። እንዲሁም ደግሞ ሳይቶሜጋሎ ቫይረስ ላይ ስፔሻሊ ከስፕሊና ከሊቨር ውጭ ከሆነ ኒሞሲስት ጂሮቮኒ ኒሞኒያ ብለን የምንጠራዎች ሌተስት ናት። በፊት እንግዲህ ኒሞሲስትስ ኒሞኒያ ብለን ካርኒ ኒሞኒያ ብለን የምንጠራት ነበር። አሁን ግን ጂሮቬሲ በምትለው እንደተቀየረች ነው ሌተስት ብለው እንትን የሚያስቀምጡት ማለት ነው። እንግዲህ እነዚህ ነገሮች ያሳየናል ነው የሚለን። እንግዲህ በተጨማሪም እንግዲህ ኢንሴፋሎፓቲ ኤችአይቪ ሪሌትድ አለ፣ ፕሮግሬሲቭ መልቲፎካል ሊኮ ኢንሴፋሎፓቲ አለ፣ ሄርፐስ ሲምፕሌክስ ብያቸዋለሁ ቅድም፣ ሂስቶፕላስሞስ ዲስሚኔትድ፣ አይሶፖሮሲስ፣ ክሮኒክ ኢንተስታይናል ዱሬሽን፣ ካቦሲ ሳርኮማ ይሄ ነው ትልቁን ደግሞ እንግዲህ ትልቅ እንትን አለው ተብሎ የሚታሰበው ማለት ነው። እንግዲህ እነዚህ ናቸው የሚያሳዩን ማለት ነው። ሴንተር ፎር ዲሲዝ ኮንትሮል ኤንድ ፕሪቬንሽን ሲዲሲ እንግዲህ ሪቫይዝድ ባደረገው ክላሲፊኬሽን ፎር ኤችአይቪ ኢንፌክሽን ችልድረን ያንገር ዛን 30 ይርስ ኦልድ ብለን የምንጠራቸው እንግዲህ ኖ ኤቪደንስ ኦፍ ሰፕሬሽን አለ፣ ኤቪደንስ ኦፍ ሞዴሬት ሰፕሬሽን፣ ሲቨር ሰፕሬሽን ብላቸው የምንጠራለው። ይሄ እንግዲህ ዲዩ ቱ ሪሌቲቭ ዊዝ ኢሚኖሎጂካል ካታጎሪ ነው፣ ችልድረን ላይ ነው ፎከስ ያደረገው ማለት ነው። ስለዚህ 12 መንዝ ሴል ፐር ማይክሮ ሊትር ፎር ቴን እንግዲህ ይሄኛው ደግሞ ከ15,000 በላይ ነው፣ ከ1500 በላይ ነው ይለናል። ይሄ 25% ከ700 እስከ ይሄ ደግሞ እስከ 5000 ድረስ ነው። ከ700 እስከ 1500 ድረስ ያለው ነው የሚያሳየን ማለት ነው። እንግዲህ ይሄ በኤጃቸው ከፋፍሎ ነው ያስቀመጠልን፣ እዚህ ላይ ማለት እንችላለን ማለት ነው። ፎር ኤቭሪ ማለት ነው። ስለዚህ ኢሚኖሎጂካል ካታጎሪ ላይ እንግዲህ ኖ ኤቪደንስ ሰፕሬሽን ኤን1 ኖ ሳይን ሲምፕተም ከሆነ ኤን1፣ ኤቪደንስ ኦፍ ሞዴሬት ከሆነ ኤን2 ይለዋል። ሲቨር ሰፕሬሽን ከሆነ ደግሞ ኤን3 ብሎ ያስቀምጠዋል። እንዲሁም ደግሞ እዚህ ላይ ኤን ነው ናይና ሲምፕተም፣ ኤ ላይ ደግሞ ማይልድ ሳይን ሲምፕተም ኖ ከሆነ ነው። ይሄ ማይልድ ከሆነ ሞዴሬት ከሆነ ሲቨር ከሆነ አለ። ማይልድ ከሆነ በኤ1 ኤ2 ኤ3 ጨርሰዋል። ሞዴሬት ከሆነ ቢ1 ቢ2 ቢ3 ይለዋል። ሲቨር ከሆነ ደግሞ ሲ1 ሲ2 ሲ3 ብሎ ያስቀምጣቸዋል ማለት ነው። ክሊኒካል ፕሬዘንቴሽን ፕራይማሪ ኤችአይቪ ኢንፌክሽን አዳልት ላይ እንግዲህ ሲምፕተም ፊቨር፣ ሶርቶራ፣ ፋቲግ፣ ዌት ሎዝ እና ማያልጂያ ብለን የምንጠራው አለ። እንዲሁም ደግሞ ፊቨርንም ኢንዲዩስ የማድረግ አቅም ይኖራቸዋል። ኦልሞስት 40 to 80% ኦፍ ፔሸንት ዊል ኦልሶ ኤግዚቢት ሞርቢ ፍሎም ማኩሎፖፑላር ራሽ ዩዋል ኢንቮልቪንግ ትራንክ ላይ እነዚህ ነገሮች እንዲከሰቱ የማድረግ አቅም አለው። እንዲሁም ደግሞ ዲሃሪያ፣ ናውዣ፣ ቮሚቲንግ፣ ላምፌዴኖፓቲ፣ ናይት ስዊትነስ፣ አሴፕቲክ ሜኒንጃይተስ እነዚህ ነገሮች እንግዲህ በብዛት አዳልቶች ላይ የሚታዩ ሲምፕተሞች ናቸው ፎር ኤችአይቪ ኢንፌክሽን ብለን የምንጠራው። አዘር እንግዲህ ሃይ ቫይራል ሎድ ኤክሲድ 1 ሚሊዮን ኮፒስ የመንትን የማድረግ አቅም ይኖረዋል ነው። እስከዚህ እስከ 1 ሚሊዮን ድረስ ይደርሳሉ። ፐርሲስተንት ዲክሪዝ ኢን CD4 ላምፎሳይት ነው ብሎ ያስቀመጠልን። ሶ ወደ ትሪትመንቱ ስንመጣ እንግዲህ ጎል ኦፍ ትሪትመንት አለ። እንግዲህ ስናየው እንግዲህ the central goal of antiretroviral therapy is to decrease
ሞርቢዲቲ እና ሞርታሊቲ መቀነስ ነው ታርጌታችን። ይሄኛ ብቻም ሳይሆን የደብሊውኤችኦ ታርጌትም እንዲሁም ደግሞ ሲዲሲ ብለን የምንጠራውም ትልቅ ኮንትሪቢሽን ከሚጫወቱ ውስጥ እንግዲህ ከኤችአይቪ ጋር ሪሌትድ የሆነ ሞርቢዲቲ እና ሞርታሊቲ ያሉትን መቀነስ ነው። ኢምፕሩቭ ኳሊቲ ኦፍ ላይፍ ሬስቶር ኤንድ ፕሪዘርቭ ኢሚዩን ፋንክሽን ኤንድ ፕሪቨንት ፈርዘር ትራንስሚሽን ስሩ ዚ ማክሲመም ሰፕሬሽን ኦፍ ኤችአይቪ ሬፕሊኬሽን። ስለዚህ ማድረግ ያለብን ደረጃ ሄደን ማክሲመም ደረጃ ሄደን የቫይረሱን ሬፕሊኬሽኑ ምን ማድረግ ነው መቀነስ ማለት ነው። እንደገና ደግሞ ኢምፕሩቭ ኳሊቲ ኦፍ ላይፍ ነው። እነዚህ ነገሮችን ማድረግ አለብን ስፔሻሊ ባይ ሬዲዩሲንግ ኦፍ ሲምፕተም ሪሌትድ ኤችአይቪ ኢንፌክሽን ከሆኑ ማለት ነው። ሪስቶር እና ፕሪዘርቭ ኢሚዩን ፋንክሽን ነው። ፕሪቨንት ፈርዘር ትራንስሚሽን ፍሮም ስሩ ለተለያዩ ነገሮችም እንትን ማድረግ ነው። ዌል ጀነራል አፕሮቻችን ምን መሆን አለበት ነው? ሬጉላር ፔሪዮዲክ ሜጀርመንት ኦፍ ፕላዝማ ኤችአይቪ አርኤንኤ ሌቨል and CD4 count is necessary to determine the risk of disease progression in HIV infection individual and to determine when to initiate or modify antiretroviral treatment regimen check ማድረግ አለብን። Treatment decision should be individualized by the level risk indicated by plasma HIV RNA level and CD4 count ላይ ሆነ ማለት ነው። The use of potent combination antiretroviral therapy to suppress HIV replication አለ to below the level of detection of sensitive plasma HIV RNA assay limit potential ያለ the most effective means to accompany durable suppression of HIV replicationዎችንም ወቅቱን በጠበቀ መልኩ ሊኖሩ ይገባል። ይሄ አፕሮቻችን ነው። Each of is antiretroviral drug used in combination therapy regimen should always used according to schedule and dosage ላይ depend on መስጠት ይኖርብናል። Women should receive optimal antiretroviral therapy regardless of pregnancy status ላይ depend on መስጠት ይኖርብናል። The same principle of antiretroviral therapy apply to both HIV infection children adult ይኖራሉ children unique pharmacological and virological immunological consideration ያስፈልጋቸዋል። እንዲሁም ደግሞ person with acute primary HIV infection should be treated with combination antiretroviral therapy to suppress virus replication. HIV infection person even though with a viral load below detectable limit መሆን አለበት። An excellent source of information on treatment guideline can be found ነው የሚለው treatment is recommended for all HIV infected person ነው። ስለዚህ አይንተም ብለን የምንለያያቸው መንገድ አይኖሩም። ሁሉም HIV ፔሸንት ያለባቸው ሰዎች ትሪትመንታቸው እንዲጀምር ነው የሚሪከመንድ የሚደረገው ነው። CD4 lymphocyte count below especially ከ500 በታች በሚሆንበት ሰዓት ነው ብሎ እንግዲህ ያስቀመጠልን። Many clinicians would also favor starting therapy in asymptomatic patient with CD4 count above ከ500 ሆኖ በላይም ሆኖ ፊዚሻኖቹ አንዳንድ ፊዚሻኖቹ ፕሬፈረብል ያደርጋሉ ነው ትሪትመንታችን። ከረንትሊ ግን ብዙም CD4 እንደሚደረግበት ቀርቷል ነው ተብሎ የሚታሰበው። እንደ ድሮ CD4 ላይ ዲፔንድ ሆነ ምናምን አይደለም። ትሪትመንታውን HIV ያለባቸው ሰዎች እንዲጀምሩ ነው የሚደረገው። Other indication for therapy at CD4 count including pregnancy, history of AIDS defining illness, HIV associated እንዲሁም ደግሞ ከንትን ጋር ተያይዘው ያሉትን በስፋት የሚዳሰስበት ይኖራል። በነገራችን ላይ እነዚህ ኦፖርቹኒስቲክ ኢንፌክሽን ብለን የምንጠራቸው አሉ። እነዛም ትልቅ ኮንትሪቢሽን የመጫወት አቅም አላቸው። ወደፊት እንግዲህ በደንብ አድርገን በሚቀጥለው ቲዩቶሪያል ክላሳችን ላይ ስለ ትሪትመንቱ በደንብ በስፋት ምናየው ይሆናል። ምክንያቱም ወሳኝነት ያለው እዛ ላይ ነው። ምክንያቱም ኢቭን መድኃኒቶቹ ራሱ ክላሲፋይድ የምናደርጋቸው ቤዝድ ኦን ሜካኒዝም ኦፍ አክሽን ስለሆነ ለምሳሌ non-nucleoside reverse transcriptase nucleoside reverse transcriptase inhibitors አለ non-nucleoside reverse transcriptase አለ protease inhibitors አለ እንደዛ fusion inhibitors ምናምን ይያል ብለን ምንጠራቸው መድኃኒቶች አሉ። ስለዚህ እነዛም እንግዲህ ፎከስ የምናደርገው የትኞቹ መድኃኒቶች ናቸው for pregnant safe የትኞቹ መድኃኒቶች ናቸው for child safe ብለን ምንጠራና እዛ ላይ በደንብ አድርገን የምንዳስስ ይሆናል። ስለዚህ በዛሬ ቆይታችን እንግዲህ በዚሁ ይበቃናል። በሚቀጥለው ላይ እንግዲህ በፓርት 2 ላይ እንግዲህ በስፋት ስለ HIV መድኃኒቶች በደንብ አድርገን የምንተነትንበት ነው። ይሄ እንደ ግብአት እንዲሆናችሁ ስላሰብኩ ነው።
እንግዲህ እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። ቻው